سلام تنا استلم بملو عالمي متجنيو يتوددعشو يروها تي في تكتاتيون يكاتي تاسرا سوست كان هلات شاسرا سدستا متمرت يمشي زيناوچن يزن الله چو كربنا ناشي مالز شاقر بلو بمسارتوت يه عديس عبا بازورا با اسرانيوچ لاي يمب تسات يتفادس امام هونو تنقروال اسرانيوچ لاي پوليس النامر ماريوچ سلمي فادسمو يمب تسات ريپورت واتوال يابي وداج سيبالو ينبروت يه توركو اردوغان يه سوماليان بحر هايل بماسلتن طور لما استاتك سمم منت عزلقوال قدايو بكتناو عديس من የድሮን ጭፍጨፋ 16 የአንድ ቤተሰብ አባላት መገደላቸውን BBC በዘገባው ገልጧል። ማኞች ያገዛዙን ጭካኔ በዝርዝር አስረድተዋል። እናረጋ ከበደ ፋኖን ለማጥፋት ሲሉ የበተኑት ልዩ ኃይል መልሰው ማስመረቃቸው አነጋጋሪ ሆኗል። ፋኖን አጥፍተናል ባለዋፋቸው ዛሬ ደግሞ አዲስ እቅዳለን ያሉ ይገኛሉ። ያገዛዙ ጀነራል እቅዱን ይፋ አድርጓል በዝርዝር እንመለከታለን። በፍኖተ ሰላም ግንባር በርካታ ቅጥረኛ አድማ ብተና ፖሊሶች ሙትና ቁስለኛ መሆናቸው አባይ ብርጌድ አስተውቋል። በጎጃም ግዛት ንቅንቁ ሲቀጥል ህዝባዊ ኃይሉ ድልቀን ቶታል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር እናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን Subscribe Like እና Share በማድረግ አሁኑኑ ቤተሰብ ይሁኑ። በፍኖተ ሰላም ግንባር በርካታ ቅጥረኛ አድማ ብተና ፖሊሶች ሙትና ቁስለኛ መሆናቸውን አባይ ብርጌድ ገለጸ። በፍኖተ ሰላም ዙሪያና አዋሳኝ ጎጃም አማራ ግዛት ላይ በስፋት የሚንቀሳቀሰው በአማራ ህዝባዊ ኃይል አባይ ብርጌድ በስሩ ያሉትን ሻለቃዎች በትጥቅ በማደራጀት ከፍተኛ ወታደራዊ ዘመቻዎችን ያደረገ እንደሚገኝ ዋና አዛዥ አስታውቋል። በህዝባዊ ኃይሉ ስር የአባይ ብርጌድ አዛዥ ፋኖ ዳኛው ስለሁኔታው ለአሻራ በሰጠው ቃል ባሁን ወቅት ሁሉም የአማራ ክልል ማህበረሰብ በትግል ላይ እንደሆነ የገለጸ ሲሆን ወታደራዊ ትግሉን የሚመረው የአማራ ፋኖ ደግሞ በጦር ግንባር እያሳካ ስላለው ድል ማብራሪያ ሰጥቷል። ትናንት በተካሄደው ውጊያ ከፍተኛ ቁጥር ያለው የቅጥረኛ የአድማ ብተና ሰራዊት መደምሰሱን የተጠቀሰው የብርጌድ አዛዥ ከዚያ በኋላ በተጠናከረ ዘመቻ ለማምለጥ ሲሞክር የነበረው የብርሃኑ ጁላ ጦር በደፈጣ ጥቃት ከመንገድ እንዲቀርና በጅምላ እስከ ወዲያኛው እንዲሸኝ መደረጉን አስረድቷል። ዳኛው ባላለው የብርጌድ አዛዥ ነኝ። እንደሚታወቀው የአማራ ክልል ማህበረሰቡ በሙሉ ትግል ላይ እንደሆነ ለሁላችንም ግልጽ ነው። በዚህ ትግልም በአባይ ብርጌድ ውስጥ የፍኖተ ታሞት ሻለቃ መሪዎችና ታጋዮች በጋራ በትብብር ቆይተው አጠቃላይ ሲታገሉ ቆይተዋል። በዚህም በተለይ ትናንት በተካሄደው ውጊያ በርካታ አድማ ብተና ፖሊስና ሚሊሻ ተደምሰዋል። በርካታዎቹ ደግሞ ቁስለኛ ሆነው ሲመለሱ በተመሳሳይ ፎዳንሽን ብሻለ ቀመሪ የሆነ የአድማ ብተና አይ መከላከያ በባጃጅ አቆራርጦ ለመሄድ ሲሞክር ለማምለት ሩጫ በሩጫ ተይዞ የተገደለበት አግባብ እንዳለ ይህም የሆዳንሽ አባይ ብርጌድ ውስጥ የሆዳንሽ ሻለቃ ፋኖች የሰሩት ጀብድና ስራ እንደሆነ ማስረት አስፈልጋለሁ። በፍኖተ ሰላም ከወራት በፊት ዘግናኝ የድሮን ጥቃት በመፈጸም ንጹሐንን የጨፈጨፈው የአብይ ሰራዊት ከዚህ በኋላ የነበረውን እንጥፍጣፊ የህዝብ ድጋፍ ሙሉ በሙሉ በማጣቱ ህዝባዊ ደጀን ባለው የፋኖ ኃይል እየተበታተነ እንደሚገኝም ፋኖ ዳኛው አመልክቷል። በተለይም ከፋኖ ኦፕሬሽኖች ማግስት በየጊዜው ንጹሐን ያልታጠቁ ወገኖች ላይ በአገዛዙ ሰራዊት የሚፈጸመው ግድያዎች፣ ማዋከቦች፣ እስሮች ማህበረሰቡን ለትግል እየቀሰቀሰ እንደሆነ የገለጸው የአባይ ብርጌድ አዛዥ ራሱ ህዝቡን በማማረር ነው ጸረ አማራነቱን እያረጋገጠ በመሆኑም ሁሉም ለትግሉ አስተዋጽኦ እንዲያደርግ በር መክፈቱን አብራርቷል። ነገር ግን የጭራቁ መንግስት ወታደሮች ይህን የሚያሳንደክም ሳንለፋ ቅስቀሳ እያከናወኑ ምንድን ነው የቅስቀሳ መነሻው? አንደኛ የፋኖ አደረጃጀት ውስጥ ያሉ ተዋጊ ፋኖች አስፈላጊውን እርምጃ ሰርተው ሲሄዱ ምንም በማያውቀው ንጹህ ማህበረሰብ ውስጥ ገብተው ነፍሰ ጡር እስከ መነኩሴ ከወጣት እስከ አዛውንት ከህፃናት እስከ ሽማግሌ የሚሆኑ ሴትም ወንድምም ጭምር ጾታ ሳይለዩ እየረሸኑ እየጨፈጨፉ ይሄዳሉ ማለት ነው። ይሄኛው በከፍተኛ ደረጃ በማህበረሰቡ ዘንድ ቁጣን በሰፊው ቀስቅሷል። አማራ የሆነን ለማጥፋት የመጣ መሆኑን በደንብ ተገንዝቧል። ስለዚህ እኛ ብዙ ሳንደክም ማህበረሰቡን በራሱ ጊዜ እየቀሰቀሰልን እንዳለ ህዝቡን በተመሳሳይ በጣም ከፍተኛ የሆነ ቁጣና ብስጭት እንደያዘ ማስገንዘብ ያስፈልጋል ማለት ነው።
إن أرجع كبدة فانو لما أطفات سلو جابت تنو تلجو هايل ملسو ما اسمرك أتشون أستوقو يا بينك سنن ناق ويعلم بميل له داتشو أدره هزبات تشون يمج أفتشف زم تشالا يميجنيو أرجع كبدة ناق ودنيو تشاتشو فانو أطفتن كل لون بكو تترسراتشن أدرجن والبمالت إنش ملس أبديسا يا أمارا هزب أوعيت والبالو ماجست فانو لما أطفات تج أماري هايل يا اسمرك النبلوال أمارا لون برياسة غنيال بميل تتك بماس فتات زم تشا يا أمارا لجو هايلن مسارك أمتو يا نبرو بلسجن نزاري رقمو يك أدمول يو هايل أبالاتن سبسب بدقامي بماس مرق لا تورنت السلفة اللو بميل ألين يميلون كاردس وال كازيت أورنت بفيت بأمارا ليو هايل الدرجة جتوست كنبرو تور كقماش بلا يمي هونو فانون مكالاقلون يسلام منستير يمي بالوت بنالف عندوالم كأرات ورات بفيت من ناقرات شو يمي تاوسيون دارين نارقا كبدي يبتانو تننا فانون ألتك ألاقلم كتبالو 50% ليو هايل وست أسمرق أنا ليالو تناسايت وال كلونم هايل بمتاكم فانون لما أطفات يسرانو يميلوت أرقا كبدي برهانو جولا سراويتنا كترين ፖሊስና ሚሊሻ እንዳሉ ሆነው ዛሬ ተመረቁትም ወደ ጦር ግንባር ሊላኩ መሆኑን ሲናገሩ ተደምጧል። በአሁኑ ወቅት በክልላችን የሰላምና የጸጥታ ሁኔታ ወደ ላቀ ደረጃ ለማሸጋገር ወሳኝ ምዕራፍ ላይ እንገኛለን። ሁሉንም የሕግ ማስከበር አቅሞቻችንን በመጠቀም በተለይም ደግሞ ሰላም ወዳዱን ህዝባችንን በማስተባበር እና ያካባቢውን የጸጥታ ኃይል በመጠቀም በክልላችን ያለውን አንጻራዊ ሰላም ወደ ዘላቂ እና አስተማማኝ ሰላም ማሸጋገር ይተበቀብናል። ይህን ለማድረግ በክልላችን ህግ የማስከበር ተልእኮውን እየተወጣ ያለው ጀግናው የሀገር መከላከያ ሰራዊታችን በየደረጃ የሚገኙ የክልሉ ጸጥታ ኃይሎች ሚና እንደተጠበቀ ሆኖ ዛሬ በዚህ የስልጠና ማዕከል የተመረቃችሁ የቀድሞ የልዩ ኃይል አባላት ድርሻ እጅጉን ወሳኝ መሆኑን ባጽንኦት ላስገነዝባችሁ እወዳለሁ። የሰላምና ጸጥታ ቢሮ ኃላፊ ነኝ የሚሉት ደሳለኝ ጣሰው ደግሞ ድርብርብ ኃላፊነት አለባቸው አሏቸውም በምን ስም እንደሚመረቁ ያልታወቁትን ታጣቂዎች መከላከያ የተባለው የአብይ ጦር ያግዛቸዋል ሄዳችሁ ለኛ ስልጣን በመሞት ትክሱን አላችሁ በማለት በድፍረት ተናግሯል። እዚህ ስልጠና በኋላ ያለባችሁ ኃላፊነትና አደራ ድርብርብ በመሆኑ ህዝባችሁንና መንግስትን ለመካስ ብርቱ ጥረት እንደምታደርጉ እምነት የጸና ነው። ቀጣይ ለሚኖራችሁ ተልእኮ መሳካት መንግስትና ህዝብ እንዲሁም ጀግናው የሀገር መከላከያ ሰራዊታችን ከጎናችሁ እንደምንሆን በድጋሜ ማረጋገጥ እፈልጋለሁ። ሰራዊታቸው ያለቀባቸው ያለው በጎጃም አካባቢ አገዛዙ ኮማንድ ፖስት ሰብሳቢ ናቸው የሚባሉት መሐሙድ ተሰማ ደግሞ የጦር አዛዥ የሚሏቸውን የቡድኑ አባላት አስቸኳይ ስብሰባ በመጥራት አዲስ ያሉትን ስልት መንደፋቸውን ተናግሯል። በቅርቡ ዋና ኮሎኔላቸው መራአዊ አቅራቢያ በፋኖ የተገደለባቸው የአብይ ስልጣን ጠባቂው ጦር የምስራቅ እዝ አዛዥ ጀነራል የሆኑት ሰው የፋኖ ኃይል ማዛባት ላይ ትኩረት ማድረጋቸውን ሲናገሩ የፋኖን ኃይል መፈናፈኛ እንዳሳጣቸው በሚያሳብቁ ሁኔታ አቅሙን እናዳክመው ሲሉ ተደምጠዋል። በፊት አንጻር የክልሉ የጸጥታ ኃይል መልክ ማስያዝ ተጀምሯል። አመራሩን በየደረጃው አሰልጥናቸዋል። ሁላችሁ ታች ያለውም ተራባል ሰልጥኗል። በወሳኝ መልኩ እየተዛባ ያለ ኃይል ነው። ስለዚህ ማዛባቱ ሙሉ በሙሉ በማፋጠን ወደ ዋና ዋና አቅሞቹ ላይ ገብቶ ኦፕሬሽናችን ያንን በማጥፋት በቀሪ ጊዜ ውስጥ መጨረስ የሚያስችለን ምቹ ሁኔታ አለ። ስለዚህ ከነዚህ ሁኔታዎች በመነሳት በፍጥነት በቀሪው ጊዜ ውስጥ የናይል መስራት አለብን። የብልጽግና የሲቪልም ሆነ ወታደራዊ አመራሮች አፎይታ የነሳቸው የፋኖ ተጋድሎ መመከት ሲያቀታቸው አለን የሚሉትን ሁሉ አማራጭ እየወሰዱ ቢሆንም ንጹሃንን ከመጨፍጨፍ የዘለለ አንዳች ውጤት ማምጣት ሳይችሉ መቅረታቸው አብይንና ተመስገን ጥሩነህን ክፉኛ አበሳጭቷል። በሸዋ ሰላድንጋ አካባቢ የድሮን ጭፍጨፋ 16 የአንድ ቤተሰብ አባላት መገደላቸውን ቢቢሲ በዘገባው አጋለጠ። በአማራ ሸዋ ግዛት ከትናንት በስቲያ በተፈጸመ የድሮን ጭፍጨፋ 60 የሚጠጉ ንጹሃን መገደላቸውን ሩሃ ምንጮቿን ዋቢ አድርጋ መዘገባው ይታወሳል። በጉዳዩ ዛሬ ረዘም ያለ ዘገባ ያስነበበው ዓለም አቀፉ ሚዲያ ቢቢሲ ደግሞ እስካሁን ባደረገው ማጣራት 30 ሰዎች መገደላቸውን ማረጋገጡን ጠቅሶ የጭፍጨፋውን ዘግናኝነት አጋልጧል። በሰሜን ሸዋ ዞን ሞጃና ወደራ ወረዳ ሰኞ የካቲት 11 ቀን 2016 ዓ.ም በአንድ አይሱዙ የጭነት ተሽከርካሪ ላይ በተፈጸመ የድሮን ጥቃት በርካታ ሰዎች መገደላቸውን የአይን እማኞችና የአካባቢው ነዋሪዎች እንዳረጋገጡለት ዘገባው ጠቅሷል። ከወረዳው ዋና ከተማ ሰላድንጋይ ወጣ ብላ የምትገኝ ሳሲት ከተባለች አነስተኛ ከተማ የተነሳው ተሽከርካሪው ጋውና መውረጃ ልዩ ስሙ ፈላ መገንጠያ በተባለ አካባቢ ሲደርስ ጥቃቱ እንደተፈጸመበት አራት የቢቢሲ ምንጮች ተናግረዋል። ስማቸው ለደህንነታቸው ሲሉ እንዳይጠቀስ የጠየቁ ምንጮች በተሽከርካሪው ውስጥ ከ50 በላይ ተጓዦች እንደነበሩ ገምተዋል። ተሽከርካሪው ተሳፋሪዎችን እያወረደ ያለ ጥቃቱ
መፈጸሙን የተናገሩ አንድ አይንማኝ ለክርስትና የመጡ 16 የቅርብ ዘመዶቻቸው መገደላቸውን ገልጸዋል። እኔ ማውቃቸው ብቻ የኔ ቤተሰቦች ሆኑ የአባቴ ወገኖችና የእናቴ ወገኖች ከ16 ሰው በላይ አልቀዋል ሲሉ የሟቾችን ቁጥር 30 ይደርሳል ብለዋል። ጧት ከረፋዱ 5 ሰዓት እስከ 6 ሰዓት ባለው ጊዜ እንደደረሰ የተናገሩት የአካባቢው ነዋሪዎች ክስተቱን እልቂት ሲሉ ነው የገለጹት። ከሟቾች ውስጥ አክስታቸውና አጎታቸው እንደሚገኙበት የተናገሩ ሌላ አካባቢው ነዋሪ በጥቃቱ ሙሉ ቤተሰቦች እንደተገደሉ ተናግሯል። አጠቃላይ የሟቾችን ቁጥር 30 ይሆናሉ ያሉ ምንጮች በአያቱ እቅፍ ውስጥ ነበር የተባለ ክርስትና የተነሳው ህፃን በህይወት መትረፉንም ተናግሯል። ህፃኑን እግዚአብሔር አተረፈው ምንም አልተነካም በማለት እናትና አባቱን ጨምሮ የህፃኑ ሙሉ ቤተሰብ በጥቃቱ መገደላቸውን ገልጸዋል። በጥቃቱ የተገደሉ ሰዎችን ማንነት የሚጠቅሱ አንድ ሃይማኖት አባት ድምጽና ጥቁር ጭስ አይተው ጥቃቱ ወደ ተፈጸመበት ስፍራ ማቅናታቸውን ይናገራሉ። ለቅሶ በሆነ ጊዜ ክርስትና በሆነ ጊዜ የዘመድ መኪና እየያዘ ይሄዳል ሲሉ በአካባቢው ሰው በጭነት ተሽከርካሪ መጓዙ የተለመደ መሆኑን ጠቅሰው ተሽከርካሪው የክርስትና ተጓዦች የቤተሰብ ንብረት እንደሆነ ተናግረዋል። በአካባቢው ሲደርሱም ከህፃናት እስከ አረጋውያን አስከሬን ማየታቸውን ገልጸዋል። የቆሰሉ ሰዎች 20 ደርሳሉ ያሉት የሃይማኖት አባቱ ቁስለኞቹ ጋውናና ሳሲት ጤና ጣቢያዎች መወሰዳቸውን ተናግረዋል። ስማቸው እንዲጠቀስ ያልፈቀዱ አንድ የጋውና ጤና ጣቢያ ባለሙያ 18 የቆሰሉ ሰዎች ወደ ጤና ጣቢያ ለህክምና እንደመጡ አረጋግጠው የተሽከርካሪውን ሹፌር ጨምሮ ሶስቱ ቁስለኞች ወዲያው ህይወታቸው እንዳለፈም ባለሙያው ተናግረዋል። ከጥቃቱ በፊት ባሉ ቀናት ከሰሜን ሸዋ ዞን ዋና ከተማ ደብረ ብርሃን በ72 ኪሎ ሜትር ርቀት ላይ በምትገኘው ሰላ ድንጋይ ከተማ የብልጽግና ኃይሎች እየገቡ እንደነበር ዘገባው አስታውሷል። የአብይ ወዳጅ ሲባሉ የነበሩት የቱርኩ ኤርዶጋን የሶማሊያን ባህር ኃይል በማሰልጠን ጦር ለማስታጠቅ ስምምነት አጸደቁ። የሶማሊያ ፓርላማ ከሳምንታት በፊት ከቱርክ ጋር የፈረመውን የመከላከያና የምጣኔ ሀብት ስምምነትን አጽድቋል። የዚህ ስምምነት ሙሉ ዝርዝር ይፋ ባይደረግም በተለይ በመከላከያ ዘርፍ ቱርክ የሶማሊያን ባህር ኃይልን ለማጠናከርና የሀገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት መደረሱ ተነግሯል። ቱርክ አንካራ ውስጥ የሁለቱ ሀገራት የመከላከያ ሚኒስትሮች ስምምነቱን የተፈራረሙት አብይ ሶማሊላንድ ጋር የመግባቢያ ሰነድ ተፈራ ደግሞ ከሶማሊያ ጋር ውዝግብ ውስጥ ከገባ ከአንድ ወር በኋላ ነው። በሶማሊያና በቱርክ መካከል የተደረሰው ስምምነት ለአስር ዓመታት ስለሚቆይ ቱርክ የሶማሊያን የባህር ኃይል በማሰልጠን የምታስታጥቅ ሲሆን የሶማሊያን የባህር ጠረፍን ለመጠበቅም የራሷን የባህር ኃይል በአካባቢው እንደምታሰማራ ተነግሯል። ቢቢሲ ሶማሊኛ ባገኘው ሪፖርት መሰረት የቱርክ ወታደራዊ መርከቦች በቅርቡ ወደ ሶማሊያ የባህር ግዛት በመድረስ የሚሰማሩ ይሆናል። ለአስርታት በእርስ በርስ ጦርነት እና ባለመረጋጋት ውስጥ የቆየችው ሶማሊያ ከቱርክ ጋር በደረሰችው ወታደራዊ ስምምነት ሽብር ተኝነትን የባህር ላይ ውንብድናን፣ ህገወጥ አሳ ማስገርንና በአካባቢው በቅርቡ የተከሰቱ ስጋቶችን ለመከላከል አቅም ይፈጥርላታል ተብሏል። የሶማሊያው ጠቅላይ ሚኒስትር እንደተናገሩት ከቱርክ ጋር የተፈረመው ስምምነት የትኛውንም የሽብር ስጋትና በባህር ላይ የሚፈጸሙ ህገወጥ ድርጊቶችን ጨምሮ ከውጭ ሀገራት የሚፈጸመውን ጥሰት እንዲሁም ስጋትን ለመከላከል ይጠቅማል ብሏል። ከተጠቀሰው ጥቅል የስምምነቱ አካል ባሻገር በሁለቱ ሀገራት መካከል የተፈረመው ሰነድ እስካሁን ለህዝብ ይፋ አለመደረጉን ቢቢሲ ሶማሊኛ ዘግቧል። እነ ሽመልስ ሸገር ብለው በመሰረቱት የአዲስ አበባ ዙሪያ በእስረኞች ላይ የመብት ጥሰት እየተፈጸመ መሆኑ ተነገረ። በኦሮሚያ ክልል ሸገር ከተማ ሰላምና ደህንነት የማስከበር ወንጀል የመከላከልና የመመርመር ስራ በህግ አግባቡ ብቻ ሊሆን ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስቧል። ኢሰመኮ ከህዳር 10 እስከ 22 ቀን 2016 ዓ.ም በሸገር ከተማ በፖሊስ ማቆያዎችና ማረሚያ ቤት በጥበቃ ስር ያሉ የተጠርጣሪዎችና የታራሚዎች የሰብአዊ መብቶች አያያዝ ላይ አካሄድኩት ያለውን ክትትል አስመልክቶ መግለጫ ሰጥቷል። አብዛኛዎቹ ፖሊስ ጣቢያዎች ተጠርጣሪዎችን በ48 ሰዓታት ፍርድ ቤት እንደማያቀርቡ፣ ፍርድ ቤት ተጠርጣሪዎችን በዋስትና ከለቀቀ በኋላ ተጨማሪ ቅድመ ሁኔታ በማስቀመጥ ተጠርጣሪዎች የራሳቸውን ወይም የሌላ ሰው ካርታ ወይም የመኪና ባለንብረትነት ማረጋገጫ እንዲያቀርቡ እንደሚጠየቁ መገንዘቡን ኢሰመኮ አስታውቋል። ተጠርጣሪዎች በቁጥጥር ስር በሚውሉበት ጊዜ ያለመናገር መብት እንዳላቸው የሚናገሩት ቃልም በፍርድ ቤት በማስረጃነት ሊቀርብባቸው እንደማይችል እንደማይነገራቸው ኮሚሽኑ በመግለጫው አካቷል። የተጠርጣሪዎች የምግብ በጀት አነስተኛ መሆኑንና በሁሉም ክፍላተ ከተሞች ወጥ ሆኖ አለመመደቡን፣ ነጻ ሕክምና አገልግሎት አለመኖር የሚሉ ጉዳዮችን በክትትሉ ማግኘቱንም ኮሚሽኑ አመላክቷል። ብልጽግና ለአፈና እንዲያመቸው ባቋቋመው የአስቸኳይ ጊዜ አዋጅ ሰበብ ሸገር ተብሎ በሚጠራው የአዲስ አበባ ዙሪያ ከተሞች ከመሸ መንቀሳቀስም ሆነ ስራ መስራት አዳጋች መሆኑን ነዋሪዎች ለሮሃ መግለጻቸው ይታወሳል። ከቤት ፈረሳው ግፍ የተረፉ ዜጎችም በአዋጁ ሰበብ በእስር እየማቀቁ እንደሆነ ይናገራል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።